ጤና ይስጥልኝ። የኢትዮጵያን የዘጠነኛ ክፍል የሂሳብ ትምህርት ከመደመር አካዳሚ ጋር እያጠናችሁ ያላችሁ የአገሬ ልጆች፣ ይሄ የመደመር አካዳሚ የስድስተኛው ለሰን ነው። ለዘጠነኛ ክፍል የሂሳብ ትምህርት ወደ ሌሰናችን ስንሄድ ቻፕተር ዋን እያጠናን ነው። አምስት ሌሰኖች ኦልሬዲ ሰርተናል። ይሄ ስድስተኛው ነው። ነምበርስ ሲስተምን ሪቫይዝ እያደረግን ያለ ነው። ከናቹራል ነምበር ጀምረን ሆል ነምበርን አይተን ኢንቲጀርን አይተን ራሽናል ነምበርን አይተን ራሽናል ነምበር ዴሲማልም ፍራክሽንም ናቹራልም ሆልም ነምበር ኢንቲጀርንም ያጠቃልላል ብለን ነው ያቆምነው። የዛሬው ትምህርት ይዞላችሁ የሚቀርበው ኢራሽናል ደግሞ የሚባሉ ቁጥሮች አሉ። ከራሽናል ነምበርስ ውጭ የሆኑ ኢራሽናል ራሽናል ኢር አይ አሩ አፍራሽ ነው ራሽናል ያልሆኑ ቁጥሮች ማለት ነው። እነዚህ ኢራሽናል የምንላቸው ቁጥሮች እነማን ናቸው? በመጀመሪያ ደረጃ እነዚህ ቁጥሮች ዴሲማልስ ዳት ዱ ኖት ተርሚኔት ኦር ሪፒት። ባለፈው ለሰን 5 ላይ ትዝ የሚላችሁ ከሆነ ተርሚኔት ወይ ደግሞ ሪፒት የሚያደርጉ ዴሲማሎች እነማን ናቸው? ኒውመሬተሩን ለዲኖሚኔተሩ ስናካፍለው ሪማይንደሩ ዜሮ ይሆንና ማከፋፈሉ ያበቃል፣ ተርሚኔት ያደርጋል፣ ያቆማል። ስለዚህ እነሱ ዴሲማሎች ራሽናል ነምበሮች ናቸው አለ። ከዛ ሪፒት የሚያደርጉት እነማን ናቸው? አያቆምም፣ ሪማይንደሩ ዜሮ ስለማይመጣ ዘመናችሁን ታካፍላላችሁ። እና የሚደጋገሙ ቁጥሮች አሉ ከኋላ። ለምሳሌ ትዝ ይላችሁ እንደሆነ 1.666666 እያለ ዘመኑ ሙሉ 66 እያለ ይቀጥላል። እሱም ሪፒቲንግ ዴሲማል ነምበርስ ነው፣ ራሽናል ነምበር ነው። ግን ዴሲማል ሆነው ተርሚኔትም የማያደርግ ሪፒትም የማያደርግ ደግሞ አለ። እነዚህን ምን ብለን እንጠራቸዋለን? ዴር ኢር ራሽናል ነምበርስ። እነዚህ ነምበሮች ይሄ ኢራሽናል ነምበርስ ተርሚኔትም ሪፒትም ስለማያደርግ የመጨረሻው ሌሰን ላይ ምን እያደረግን ነበረ? ተርሚኔት የሚያደርገውን ዴሲማል ወደ ፍራክሽን ቀየር ነው፣ ሪፒትም የሚያደርገው ወደ ፍራክሽን መቀየር ችለናል። እነዚህኞቹ ኢራሽናል ነምበርስ የሚባሉት ግን ተርሚኔትም ስለማያደርጉ ሪፒትም ስለማያደርጉ ወደ ፍራክሽን ልንቀይራቸው አንችልም፣ አይቻልም። ነምበርስ ዳት ካንኖት ቢ ሪትን as a ratio of two integers as a over b. Irrational numbers, they cannot be written as a ratio. በሬሾ ፎርም ሊጻፉ አይችሉም፣ ወደ ፍራክሽን መቀየር አይችሉም። እንደዚህ a over b ተብሎ መቀየር አይችሉም። ለምሳሌ እስኪ ምሳሌዎች እኔ ኦኬ፣ ይሄ ጥሩ ነው፣ እንደዚህ ይሻላል። ለምሳሌ አንድ ሁለተኛ 0.5 ነው። በቃ አንድ ለሁለት ስታካፍሉ 0.5 ብሎ አቆመ። ተርሚኔቲንግ ዴሲማል ነምበርስ ናቸው። ተርሚኔቲንግ ዴሲማል ነምበርስ ምንድን ናቸው? ራሽናል ነምበርስ ናቸው። ኦኬ፣ አራት ሲካፈል ለዘጠኝ ደግሞ 0.4444 እያለ ቀጠለ። ይሄ ደግሞ ሪፒቲንግ ዴሲማል ነው። ሪፒቲንግ ዴሲማልም ራሽናል ነምበር ነው። ኦኬ፣ 3 ለ16 ሳካፍለው 0.1875 ብሎ ቀጠለ፣ ተርሚኔት አደረገ። ስለዚህ 3/16 ወይም 0.1875 ተርሚኔቲንግ ዴሲማል ነው። ስለዚህ ይሄም ቁጥር ራሽናል ነበር። እስቲ ለምሳሌ ይሄን ቁጥር ይሁት ምንድን ነው? 0.154879651587 ምንም ፋሽን የለውም፣ ምንም ስርዓት አልበኛ ነው። ወይ ሪፒት አያደርግ ወይ ተርሚኔት አያደርግ። የታችኛውም ልክ እንደዚሁ። እንዲህ አይነቶቹን ቁጥሮች ነው ምን ብለን የምንጠራቸው? ዴ አር ኖት ተርሚኔቲንግ፣ ዴ አር ኖት ሪፒቲንግ። ስለዚህ ራሽናል ነምበሮች ናቸው፣ እንደዚህ አይነቶቹን ቁጥሮች ማለት ነው። አሁን ማናቸውም ቁጥሮች በቁጥር መስመር ላይ አንድ ፖይንትን አንድ ስፔሲፊክ ፖይንትን ነው ሪፕሬዘንት የሚያደርጉት የሚል ህግ አለ። ነምበር ላይን ላይ ስታዩ ኤቭሪ ዴሲማል ነምበር ራሽናል ኦር ኢቨን ኢራሽናል ኢዝ ፖይንት ኦን ዘ ነምበር ላይ። ኢቨን ኢራሽናል ቁጥሮች የቁጥር መስመር ውስጥ የሆነ ፖይንት አላቸው የሚል ነገር አለና እነዚህ ቁጥሮች ወይ ተርሚኔት የማያደርጉ ወይ ሪፒት የማያደርጉ እንዴት አድርጌ ነው የማገኘው ቦታቸው ቁጥር መስመር ላይ የቱን ነጥብ እንደሚወክሉ በምን አውቀዋለሁ? ኢራሽናል ነምበርስ ካን ቢ ኢንዲኬትድ ኦን ዘ ነምበር ላይን ዩዚንግ ፓይታጎረስ ቲረም። ፓይታጎረስ ቲረም የሚባል አለ። ፓይታጎረስ የግሪክ ስም ነው። ፓይታጎረስ ቲረም በሚባለው ህግ ተጠቅመን ነው እነዚህ ኢራሽናል ቁጥሮች ነምበር ላይን ላይ የቱ ጋር እንደሚጻፉ ማወቅ የምንችለው። ኦኬ፣ ፓይታጎረስ ቲረም ምንድን ነው የሚለው? ፓይታጎረስ ቲረም ስለ ትሪያንግል ነው የሚያወራው።
triangle right angle triangle ሆነ right angle triangle ማለት አንዱ አንግል 90 ዲግሪ ሆነ አሁን ይሄ በኤና በቢ መካከለ ያለው በነጭ ቀጥ ቀጥ ያለ መስመር የተመለከተው አንግል right angle ነው ወይም 90 ዲግሪ ይሄ ፓይታጎረስ ቲራም የሚለው ምንድነው ከአንግሉ በኦፖዚት በተቃራኒ አቅጣጫ ያለው አንደኛ ረጅሙ የአንግሉ የትሪያንግሉ አንጓ ነው ወይም የትሪያንግሉ ሳይድ ነው አንጓ ሳይሆን ሳይድ አይ ቲንክ አንጓ ምትከለ ለማንኛውም ከ90 ዲግሪ በኦፖዚት ዳይሬክሽን ያለው የትሪያንግሉ ረጅሙ ሳይድ ነው አሁን ኤም የትሪያንግሉ ሳይድ ነው ቢም የትሪያንግሉ ሳይድ ነው ሲም የትሪያንግሉ ሳይድ ነው የቱኛው ነው ረጅም ትሪያንግል ሳይድ ሲ ነው opposite of a ስለዚህ ይላል ምን አይነት ሪሌሽንሺፕ አላቸው ሳይዶቹ n ስኩዌር አርጌ b ስኩዌር አርጌ ብደምራቸው c ስኩዌርን ይሰጠኛል a ስኩዌር + b ስኩዌር = c ስኩዌር ስለዚህ right angle የሆነ ትሪያንግል መሳል ከፈለኩና a እና b ን ማቀው ከሆነ c ን ማግኘት ይችላል a 2 ቢሆን so b 3 ቢሆን 2 ስኩዌር 4 3 ስኩዌር 9 9 እና 4 ስንት ይመጣል 13 ስለዚህ c ስንት ነው ማለት ነው የሚሆነው ስኩዌር ሩት ኦፍ 13 ስኩዌር ሩት ኦፍ 13 ይመጣል ማለት ነው ይሄ ፓይታጎረስ ቲረም ምንድነው ታዲያ የሚለው ይሄን አሁን ያወራውላችሁን ነገር ፎርሙላ ሲይዘው ኢን ራይት ትሪያንግል ኢን ራይት አንግል ትሪያንግል እንደዚህ 90 ዲግሪ ባለው ትሪያንግል ውስጥ the sum of squares of the lengths of the two sides square አርገናቸው ሁለቱ ሳይዶች ስንደምራቸው እኩል ይሆናል ከማን ጋር the square of the lengths of the longest side የሲውን ስኩዌር ይሰጣናል longest sideው is the opposite of the 90 degree ያው ራውላችሁ ነው ይሄን ምን ብለው ይጠሩታል መሰላችሁ እቺ ረጅም የ90 ዲግሪ በኦፖዚት በኩል ያለውን ሳይድ ሃይፖተነስ ተብሎ ይጠራል ስለዚህ ሃይፖተነስ ስኩዌሩ a ስኩዌር + b ስኩዌር ነው ይሄ ነገር ደግሞ ኢራሽናል ቁጥሮች ነምበር ላይን ላይ የቱ ጋር እንደሚያርፉ ለማግኘት ይረዳናል እንዴት በሚል ኦኬ ወደዚህ እንምጣ አሁን ኢራሽናል ነምበርስ ካን ቢ ኢንዲኬትድ ኦን ዘ ነምበር ላይን ዩዚንግ ፓይታጎረስ ቲረም አይደል ለምሳሌ እስኪ እንይ ስኩዌር ሩት ኦፍ 5 እንትን ላይ ቁጥር መስመር ላይ አሳዩ የሚል ጥያቄ ተፈጠረ አሁን እቺ ስኩዌር ሩት ውስጥ ያለችው በአምስት ፋንታ አራት ብትሆን እናቃታለን እርሷል ምክንያቱም አራት ብትሆን ምንድነው የሚለው ይማን የትኞቹ ቁጥሮች ናቸው ራሳቸውን በራሳቸው አባስተው አራት የሚሰጠኝ ሲለኝ ኦ ሁለት ነው ሁለት ጊዜ ሁለት አራት ስለሆነ ብዬ ከስኩዌር ሩት ውስጥ ሳወጣው አራት ቢሆን ኖሮ ሁለት ይሆን ነበር ግን አሁን አምስት ይሄ ደግሞ ኢራሽናል ቁጥር ነው ስለዚህ ምንድነው ማረገው ኦኬ ይሄን የስኩዌር ሩቱን 5 ነው የስኩዌር ሩት 5 ን ለማግኘት ፓይታጎረስ ቲረም ልጠቀም a ስኩዌር እቺ ቀዩዋ a አረንጓዴዋ b a ስኩዌር ሲደመር b ስኩዌር እኩል ይሆናል ሃይፖተነሱ ረጅሙ ሳይድ c ስኩዌር c ስኩዌሩን 5 ካደረኩት c ስንት ይመጣልኝ c ስኩዌር 5 ከሆነ if c ስኩዌር is 5 c ስኩዌር ሩት ኦፍ 5 ይመጣል ይሄንን መረዳት ማትችሉ ከሆነ የ8ኛ ክፍል የ8ኛ ክፍል የመደመር አካዳሚ የመጀመሪያውን ቻፕተር ቪዲዮዎች ይዋጩ በደንብ አርጎ ያስረዳል c ስኩዌር 5 ከሆነ c ስኩዌር ሩት ኦፍ 5 እኔ የምፈልገው ማን ነው አሁን ስኩዌር ሩት ኦፍ 5 ነው በc ስኩዌር ፋንታ ግን 5 ነው ተቀበለው አሁን በc ስኩዌር ፋንታ 5 ነው ተቀበለው a square plus b square is equal to 5 የትኞቹ ቁጥሮች ናቸው ለa በa ቦታ መተካት የሚችለው በb ቦታ መተካት የሚችላቸው ቁጥሮች ምንድናቸው ስኩዌር አርጌ ስደምራቸው 5 የሚሰጡ እነዚህ ቁጥሮች 1 እና 2 ናቸው a'n 1 ካረኩት 1 ስኩዌር 1 ነው b'n 2 ካረኩት 2 ስኩዌር 4 ነው 1 ሲደመር 4 5 ነው ስለዚህ a'n b 1 እና 2 ናቸው የኤ ርዝመት የቀዩ 1 ሴንቲሜትር ነው ያረንጓዴው 2 ሴንቲሜትር ኦኬ የሲ ደግሞ ስንት ነው ሲው ምንድነው ብለናል ስኩዌር ሩት ኦፍ 5 ስለዚህ ኔቻው የስኩዌር ሩት ኦፍ 5 የትጓ ነው የሚያርፈው
እሷን ለማግኘት ምን ማድረግ አለብኝ? አንደኛ ኤና ቢን ማወቅ አለብኝ። ኦኬ፣ ኤና ቢን አወቅኩኝ አይደል? ኤና ቢን ካወቅኩ በኋላ ሳልኩት ስዕሉን ትሪያንግሉ የቁጥር መስመር ላይ ሳልኩት። To indicate the square root of 5, put one point of the compass on the zero. አሁን ይሄን ከሳልኩት በኋላ ኮምፓስ ያስፈልገኛል። ኮምፓስ ታውቃላችሁ አይደል? ይሄ ሳርክል ምን ስልበት ባንድ በኩል ስራ ሲገባና ባንድ በኩል ሹላለው ሹሉን ታቆሙና ሳርክሉን ከፍታችሁ እንትኑ ከፍታችሁ አንግሉን ከፍታችሁ ስራ ሲያለበትን ስታዞሩ ሳርክል ይሰራል። የሂሳብ የማቴማቲክስ ልክ እንደ ማስመሪያ ሁሉ ኮምፓስም አንዱ መሳሪያችን ሂሳብ እናጠናለን። አሁን ምንድነው የምናደርገው? እቺን ትሪያንግል ከሳለን በኋላ put one point of the compass on the zero. አንደኛውን የኮምፓሱን ከፍታችሁ አንሹሉን እዚ ዜሮ ላይ ተከሩት። And the other where the red and the blue lines meet. ሌላ እስራስ የያዘውን ደግሞ ሰማያዊውና ቀዩ የሚገናኙበት የትሪያንግሉ ጫፍ ላይ ሰኩት። ከዛ በኋላ ሰርክል ሳሩ። እስራሱን እቺ ሳትነቃነቅ ዜሮ ላይ ያለው ሹሉ እንደተተከለ በሲና በሰማያዊውና በቀዩ መስመር ላይ ያለውን እርሳስ በማዞር ሰርክሉን ስሙ። draw a circle down from that point to the number line. ወደ ነምበር ላይ ወደ ቁጥሩ ነው የምታዞረው። the point where you cross the number line is where square root of 5 is on that number line. ይሄ ሰርክሉ ነምበር ላይኑን የሚያቋርጥበት ፖይንት ያቺ ፖይንት ማናት ማለት ነው? square root of 5 ነው። square root of 5ን በካልኩሌተር ላይ ብትበትኑት እንዲህ አይነት ቁጥር ነው የሚሰጣችሁ። 2.36067979797979 ወይ ሪፒት አረግ ወይ ተርሚኔት አረግ ኢራሽናል ነበር። ስለዚህ ኢራሽናል ቁጥሮች ስፔሲፊካሊ ያንዳንዱ ኢራሽናል ነበር የራሱ የሆነ ቦታ ነምበር ላይ እንዳለው እንዴት ነው የምታገኙት? ይሄንን ፓይታጎረስ ቲራም በመጠቀም ትሪያንግሉ ይሳለና ረጅሙ ሲ ይሆናል። ኤን እና ቢን ማወቅ ከቻለ ኮምፓስ አምጥተን ሹሉን ማይንቀሳቀሰውን የኮምፓሱን ፓርት ዜሮ ላይ እንተክለውና እስራስ ያለበትን የሲ የሃይፖተነሱ የረጅሙ ከ90 ዲግሪ ኦፖዚት ላይ ያለው መስመር ጫፋነቱ ላይ የትሪያንግሉ ጫፍ ላይ ታቆሙትና ከዛ በኋላ ሰርክል ወደ ነምበር ላይን ወደ ነምበር ላይኑ ተሰላላችሁ። እነዚህ ነምበር ላይኑን የሚያቋርጥበት ይሄ ሰርክሉ ነምበር ላይኑን የሚያቋርጥበት ፖይንት ያ ፖይንት ኢራሽናል ነምበሩ ሪፕረዘንት ያደርግላችኋል ማለት ነው። በዚህ አይነት መልኩ ኢራሽናል ነምበርና ነምበር ላይን ላይ መሳል እንችላለን። ፔጅ 21 ደረስን። ጎ ቲም ጎ ጎ ጎ እና በቃ እኔ ቺር አረጋችኋለሁ ከኋላ አምጣም ዩር ቺር ሊደር በጣም ነው ማበረታታችሁ። በርቱ ፕሊስ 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 ዶንት ጊቭ አፕ ዚስ ኢዝ ዩር ላይፍ ኤንድ ዩ ካን ዱ ኢት ኢፍ አይ ካን ዱ ኢት ዩ ካን ዱ ኢት ለኔ ከተሳካልኝ ለእናንተ ይሳካል። እኔ ይሄንን ነው የማምነው። ይሄ አይ ቲንክ አምስተኛው ለሰናችን ነው። አይ ቲንክ ኢት ኢዝ አምስተኛው ለሰናችን ነው። በስድስተኛው ለሰን ላይ እስከምትሰሙኝ ድረስ መልካሙን ሁሉ እመኝላችኋለሁ። ያ ባይ ባይ።